ፕሪጎዥንን ማንገደላቸው ቀጣዩ የቫግነር ቡድን ፈንታስ ወዴት ያመራል ጥያቄዎቹ የሚቀጥሉ ናቸው ያለ የቫግነር ቡድን እንዴት ሊቀጥል ይችላል የሚል ሀሳብም ይነሳል የቫግነር ቡድን መሪ የቭጌኒ ፕሪጎዥን ህይወታቸውን ያጡት በአውሮፕላን አደጋ ምክንያት እንደሆነ ይናገራሉ የሩሲያ መገናኛ ብዙሀን የዋሽንግተን ባለስልጣናት በበኩላቸው የአደጋው መንስኤ ወደ አየር የተተኮሰ ሚሳይል ሊሆን እንደሚችል እየጠቆሙ ነው ነገሩን ከስሩ ለማጥናት በአሜሪካ በኩል ምርመራዎች እየተደረጉ ቢሆንም ወደ ቤላሩስ ሊያቀኑ ሲሉ ፕሪጎዥን ህይወታቸው ሰው ማለፉ ግን ብዙ መላምቶች እየተንጸባረቀበት ይገኛል ምንም እንኳን ፑቲን የአዘን መግለጫቸው ቢሰማም በጎን በኩል ደግሞ ክሬምሊንን የተፈታተነ መጨረሻው ይህ ይሆናል የሚል መልክቶች እየተደመጡ ነው የ6 ሁለት ዓመቱ ፕሪጎዥን ለፕሬዝዳንት ፑቲን ስልጣን ስጋት ሆነው መካረር ውስጥ ገብተው ነበር የሚሉ እንዳሉ ሁሉ የለም የፕሪጎዥን እቅድ የነበረው አመፅ ሳይሆን የጦር አቅምን ማጠንከር ነው በሚለው ሀሳብም የሚስማሙ አሉ በየጊዜው ነገሮች እየተለዋወጡ አሁንም በሩሲያ ና በዩክሬን መካከል ያለው ጦርነት አልቆመም የሞስኮ የጦር ስትራቴጂ የሚዘወረው በቭላዲሚር ፑቲን ብቻ ሳይሆን በሩሲያዊ መከላከያ ሚኒስትር ሰርጌ ሾይጊ ትዛዝ ሰጪነት እንደሚካሄድ ያነሳሉ በዩክሬን በኩልም ቢሆን ቮሎዲሚር ዜሌንስኪ መሃል ሆነው ምዕራባውያን አገራት በቀኝና በግራ ቆመው እየደገፏቸው ነው ዩክሬን ባገኘችው አማራጭ ፕሪጎዥን ላይ የደረሰው ጥቃት ስልታዊ መሆኑን እያስረዳች ትገኛለች ለዚህም አሳያው ከሲቤ ጋር ቆይታ ያደረጉት የሩሲያ ዩክሬን ጦርነት ጥናት አድራጊ ብርጋዴር ጄኔራል ፒተር ራክ ሀሳብ ነው ራክ አስር ሰዎች ላይ ጭምር የተከሰተውን ጉዳይ የአውሮፕላን አደጋ ለማለት እንደሚቸገሩ ይጠቅሳል የተነጣጠረ ጥቃት ሊሆን እንደሚችልና ፕሪጎዥን ቀድሞውንም በሞት መካከል የሚያንዣብቡ ሰው ናቸው ሲሉ ምልከታቸውን ያስቀምጣሉ እንደኔ ምልከታ ፑቲን ፕሪጎዥንን ከባዱ ሰው ማለታቸው በብዙ መልኩ ይተረጎማል ከሁለት ወራት በፊትም የቫግነር ቡድን አካሄድ ላይ የሰጡት ማስጠንቀቂያ የማይዘነጋም የፑቲን ሀሳብ ወደፊትና ወደኋላ የሚል በመሆኑ ሀሳባቸውን በግልጽ ለማግኘት አስቸጋሪ ነው የተወሰደው ከጦር ስትራቴጂው ፕሪጎዥንን የማስወጣት ሂደት እንጂ የአውሮፕላን አደጋ ነው ብሎ ለመቀበል አዳጋች ይሆናል ነገሩን ይበልጥ ከፍ ካደረግነው ደግሞ የ2024 የሩሲያ ፕሬዝዳንታዊ ምርጫ ከመደረጉ በፊት ፕሪጎዥንን ማስወገድ የፑቲን የታቀደ ውሳኔ ነው ማለት ይችላለሁ ጣቶች ሁሉ የሚቀሰርባቸው ፕሬዝዳንት ፑቲን በበኩላቸው የአደጋው ምርመራ እስኪጠናቀቅ ድረስ መጠበቅ አስፈላጊ እንደሆነ ተናግረዋል ፑቲን በፕሪጎዥን ጉዳይ ዝምታቸውን ሰብረዋል ሲል ቢቢሲ የሮይተርስን ጽሁፍ እንደ ምንጭነት ተጠቅሞታል ፕሪጎዥን ባልሰጦና ብሩ አምሮ ያለው ሰው ነበር ከኔ ጋር ትውውቃችን ከ 199 ዎቹ ጀምሮ ነው ፕሪጎዥን ለምጠይቀው እርዳታ ሁሉ ፍጥነት የታከለበት ምላሽ ስጠኝ ነበር በህይወቱ ፍርሃትን አያውቅም የደረሰው አደጋም ሊጣራ ያስፈልጋል ላለው አደጋውን እያጣራ ያለው የአሜሪካ የመከላከያ ሚኒስቴርም ቢሆን የሩሲያ ቅጥረኛ ጦር ቫግነር ቡድን አዛዥ የተሳፈሩበት አውሮፕላን በሚሳይል ስለመመታቱ የሚያሳይ መረጃ እንዳልተገኘ ነው የሚጠቅሰው የዎል ስትሪት ጆርናል ሀትታ እንደሚያሳየው ደግሞ አደጋው ከቦምብ ፍንዳታ ጋር የተያያዘ ሊሆን እንደሚችል ያነሳል አቅጣጫው ቢወረወሩም የሩሲያ የአየር ባለስልጣን ግን በሰሜናዊ ምዕራብ አቅጣጫ ሞስኮ አቅራቢያ ላይ ፕሪጎዢን ምክትላቸውና ሌሎች ስምንት ሰዎች ይጓዙበት የነበረው የግል አውሮፕላን ተከስክሶ የሁሉም ተሳፋሪዎች ህይወት አልፏል ከማለት ውጭ መንስኤውን በዝርዝር አልገለጸም ጀርመንና ፖላንድን ጨምሮ ሌሎቹ የአውሮፓ ሀገራት ከሰዓታት በፊት በሰጡት የጋራ መግለጫ ያደጋው ተጠያቂ ሩሲያ ናት አዛዥም ፑቲን ናቸው ሲሉ የባልካን ቀጠና ሀገራቱ ኤስቶኒያና ሊቱዋንያም በሀሳቡ ተስማምተውበታል ሐሳቦች ሁሉ ለሁለት ጎራ ተከፍለው ሲቀጥሉ ጊዜ እስኪፈታው ድረስም የየቭጌኒ ፕሪጎዥን አሟሟት እንቁቅልሽ እንደሆነ ይቀጥላል